ተንስኡነ ጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት ቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ለይ ሳደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከ ይህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ እየተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው የቅዳሴ ጸበል መጠጣት ለማን ይፈቀዳል፣ የቅዳሴ ጸበልስ መቀባባት ይቻላል ወይስ አይቻልም የሚለውን እግዚአብሔር አምላካችን በፈቀደልን መልኩ ዛሬ ስለ ቅዳሴ ጸበል አጠር አድርገን ለሚነሱ ጥያቄዎች መልስ ለመስጠት እንሞክራለን። እግዚአብሔር አምላካችን በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ስለ ቅዳሴ ጸበል መጠጣትና አለመጠጣት ስናነሳ የቅዳሴ ጸበል አስቀድሞ ለማን ይፈቀዳል የሚለውን ጥያቄ ስናነሳ ወደ ትምህርታችን ስንገባ በቀደመው ዘመን በጥንት አባቶቻችን ከግራኛ አህመድ በፊት ያሉ ክርስቲያኖች ሁሉ ቅዳሴ ካስቀደሱ በኋላ ቅዱስ ሥጋውንና ክቡር ደሙን ይቀበሉ ነበረ። ቅዱስ ሥጋውንና ክቡር ደሙን የማይቀበል በጥንት ዘመን የለም ነበረ። በዛ ሰዓት ላይ ታዲያ ይህ የቅዳሴ ጸበልም ለቆረቡ ምእመናን ብቻ ይታደል ነበረ። ምክንያቱም ይህ የሚታደልበትም ምክንያት የቆረበ ሰው የቅዳሴ ጸበል ይጠጣል ማለት ነው። ይህ ደግሞ ለምንድን ነው የሚጠጣው ስንል ሥጋው ደሙን ለተቀበሉ ምእመናን በአፋቸው ተጣብቆ ቀርቶ ወደ ውጭ እንዳይነጥብ ለማድረግ ይህ የቅዳሴ ጸበል ለቆረበ ሰው ብቻ ይሰጥ ነበረ። በቀደመው ዘመን ከግራኝ አህመድ በፊት ማንም ሰው ቆርቦ ቅዳሴ አስቀድሶ ሳይቀርብ አይሄድም ነበረ። በቅዳሴያችን ላይም ልክ ገና ቅዳሴው ሲጀመር የሚታወጅ አዋጅ አለ። ምናልባት በግዕዙ ስለሆነ ብዙዎቻችን ላናውቅ እንችላለን። ወደ አማርኛው ግን ተርጉመን አሁን እንማማርበታለን ማለት ነው። ልክ ቅዳሴው ሲጀመር እምነ ባሃ እያሉ አባቶቻችን ቅዳሴው ሲጀምሩ ሲያውጁልን እንዲህ የሚል ቃል አለ በቅዳሴው ስርዓት ላይ ማለት ነው። ሁላችንም ልናውቀው የሚያስፈልግ ምን ይላል ቃሉ? ሃሌሉያ። በቅዳሴ ጊዜ ከምእመናን ወገን ወደ ቤተ ክርስቲያን የገባ ሰው ቢኖር ቅዱሳን መጽሐፍትን ሰምቶ የቅዳሴውን ጸሎት እስኪጨርሱ ባይታገስ ከቁርባንም ባይቀበል ከቤተ ክርስቲያን ይለይ፣ የእግዚአብሔርን ሕግ አፍርሷልና የነፍስና የሥጋ ንጉሥ በሚሆን በሰማያዊ ንጉሥ ፊት መቆምን አቃሏልና ሐዋርያት በሲኖዶሳቸው እንዲህ አስተማሩን ይላል። አስተውሎ የእግዚአብሔር ቤተሰቦች፣ ገና ቅዳሴው ሲጀመር የማይቆርብ ሰው ቢኖር ከቤተ ክርስቲያን እንዲለይ፣ የቅዳሴው ጸሎት እስኪያልቅ ድረስ መታገስ እንዳለበት፣ የቅዳሴው ጸሎት እስኪያልቅ ድረስ ማይታገስ ሰው ቢኖር ከቤተ ክርስቲያን መለየት እንዳለበት፣ እንዲሁም ደግሞ ቅዱሳት መጽሐፍትን ሳይሰማ የሚሄድ ሰው ቢኖር ከቤተ ክርስቲያን መለየት እንዳለበት፣ እዛው እያስቀደሰ የቤተ ክርስቲያናችንን ቅዱሳን መጽሐፍትን በቅዳሴው ሰዓት ላይ የሚነገሩትን ማይሰማ ሰው ቢኖር ከቤተ ክርስቲያን ይለያል። ገና ቅዳሴ ሲጀመር ማለት ነው። አስተውሉ፣ ስንቶቻችን ይህንን ተግብረን ይሆን? ምክንያቱም ቅዳሴ ለማስቀደስ ሄደን ስንቶቻችንን ዝነ ልቦናችንን ሰብስበን የቅዳሴውን ጸሎት ሰምተን ይሆን? እስኪያልቅ ስንቶቻችን ጠብቀን ይሆን? ቅዱስ ቁርባንን ስንቶቻችን ተቀበለን ይሆን? ነገር ግን አባቶቻችን ገና ቅዳሴው ሲጀመር ይህንን አዋጅ ያውጃሉ። ይህንን የማያደርግ ሰው ቢኖር ደግሞ ከቤተ ክርስቲያን ይለያል። ምክንያቱም የእግዚአብሔር ሕግ አፈርሷል፣ የነፍስና የሥጋ ንጉሥ በሚሆን በሰማያዊ ንጉሥ ፊት መቆምንም አቃሏል ይላል። አስተውሉ፣ ቅዳሴ ለቅዳሴ በምንቆምበት ሰዓት ላይ የነፍስና የሥጋ ንጉሥ የሚሆን በሰማያዊ ንጉሥ አምላካችን ፊት መቆማችንን ልናስተውል ያስፈልጋል። በእግዚአብሔር ፊት እንደ ቆምን ስናስተውል ደግሞ ከቤተ ክርስቲያን የሚተላለፈውን መልእክት ሁሉ እናዳምጣለን። የቅዱሳን መጽሐፍትን ሰምተን እንሄዳለን። የቅዳሴውን ጸሎት እስኪያልቅ ድረስ እንታገሳለን። ከቅዱስ ቁርባን እንቀበላለን ማለት ነው።
ስለዚህ አስቀድመን ስለ ቅዳሴ ጸበል ከመሄታችን በፊት መጀመሪያ ቅዳሴ ለመታደም ስንሄድ መጀመሪያ ቅዳሴ ተጀምሮ እስኪያልቅ ድረስ እዛው ቆመን መታገስ ይኖርብናል። በተጨማሪም ደግሞ ቅዱሳት መጻሕፍትን መስማት ይኖርብናል። በተጨማሪም ደግሞ ቅዱስ ቁርባንን መቀበል መኖር ይገባል ማለት ነው። ይህን አዋጅ አውጀውልናል። ይህንን ካላደረግን የእግዚአብሔርን ሕግ አፍርሰናል ማለት ነው። የነፍስና የሥጋ ንጉሥ በሚሆን በሰማያዊ ንጉሥ ፊት መቆምንም አቃለናል ማለት ነው። ስለዚህ ለቅዳሴ የምትሄዱ ሰዎች አስተውሉ። እግዚአብሔር ቤተሰቦች ለምንድሄዱ ሁላችንም ማለት ነው ቤተ ክርስቲያን ለቅዳሴ ስንሄድ ቅዳሴውን የሚተላለፈውን መስማት ይኖርብናል። ቅዳሴው ደግሞ ሳይፈጸም ከዛ መንቀሳቀስ አይኖርብንም ማለት ነው። ምክንያቱም የቅዳሴን ጸሎት እስኪጨርሱ ማይታገስ ሰው መኖር የለበትም። ገና ቅዳሴ ሲጀመር ያወጁልን ማለት ነው። እንዲሁም ደግሞ ቅዱስ ቁርባን የማይቀበል ሰው መኖር የለበትም። ስለዚህ እኛ በዘመናችን ቅዱስ ቁርባንን ለሕፃናትና ለሽማግሌ ብቻ አድርገን ፈርጀን ስላስቀመጥ ነው። ብዙዎቻችን ግን ስንቆርብ አንመለከትም። ነገር ግን ግዴታ መቆረብ እንዳለብን ገና ቅዳሴ ሲጀመር አባቶቻችን ምነበሃ ቅድስት ቤተ ክርስቲያን እያሉ እያዜሙ ይህንን አዋጅ ያውጁልናል ማለት ነው። ይህንን አዋጅ ደግሞ ሰምተን ልንተገብር ያስፈልጋል ማለት ነው። ስለዚህ ይህንን አዋጅ ደግሞ ይህ ስርዓት ደግሞ ቅዱስ ቁርባንን ቅዳሴ ያስቀደሰ ሁሉ ይቆርበው ነበረ። ከግራኝ አህመድ በፊት ቅዳሴ ያስቀደሰ ምእመን ሁሉ ይቆርብ ነበረ። እንደውም ቅጣቱ በዛ ሰዓት ከስርዓተ ቤተ ክርስቲያን ያጓደለ ሰው ቢኖር የሚቀጣው ቅጣት ቅዱስ ቁርባን አትቆርብም ነበረ። ከግራኝ አህመድ በፊት ቅጣቱ ያ ነበረ፣ ትልቁ ቅጣት ማለት ነው። ዛሬ ግን በዘመናችን ተገላቢጦሽ ሆነና ቁረቡ ልመና ሆነ። ወደ እግዚአብሔር ቀረቡ ልመና ሆነ። ንስሐ ገብታችሁ ስጋው ደሙን ተቀብላችሁ የዘላለም ሕይወትን አግኙ ልመና ሆነ። አስተውሉ እግዚአብሔር ቤተሰቦች፣ ለዛ ነው እኮ ሰላም ያጣ ነው። ለዛ ነው እኮ ዓለማችን እዚህ ደረጃ ላይ ደረሰችው። ለዛ ነው እኮ ኃጢአታችን የበዛው። እርስ በርስ መባላት፣ በዘር በሃይማኖት መከፋፈሉ፣ ወንድም ወንድሙ ላይ ጨክኖ እስከ መግደል የደረስ ነው እኮ ለዛ ነው። ወደ ስጋው ደሙ ስለማንቀርብ፣ የዘላለም ሕይወትን ስለማናገኝ፣ አካሄዳችንን ከእግዚአብሔር ጋር ስላላደረግን ነው። ለዚህ እኮ ነው የቀደሙት አባቶቻችን ግን ስርዓተ ቅዳሴን አስቀድሰው ይቆርቡ ነበረ። ከቆረቡ በኋላ ደግሞ አፋቸው ላይ ተጣብቆ እንዳይነጥብ፣ የክርስቶስ ስጋና ደም እንዳይነጥብ፣ ወደ መሬት እንዳይነጥብ ለመጠንቀቅ ይህ የቅዳሴ ጸበል ይታደሉ ነበረ ማለት ነው። ስለዚህ በቀደመው ዘመን ላይ ለቆረቡ ሰዎች የቅዳሴ ጸበል ይሰጣል። በዛ ጊዜ የተጀመረ ነው ማለት ነው። ስጋው ደግሞ እንዳይነጥብ ሲባል ወደ መሬት እንዳይነጥብ፣ ጥርሳቸው ላይ ተጣብቆ ወደ መሬት እንዳይነጥብ ሲባል ይህ የቅዳሴ ጸበል ለቆረቡ ሰዎች ብቻ የተዘጋጀ ነበረ ማለት ነው። ይህንን ስንመለከት ግን ስለ ቅዳሴ ጸበል ከመመልከታችን በፊት ምን አይነት ስንት አይነት ጸበሎች አሉ የሚሉትን የሚለውን በቤተ ክርስቲያናችን ያሉትን ጸበሎች ለይተን ማወቅ ያስፈልጋል። ስለ ቅዳሴ ጸበል፣ ስለ ቅዳሴ ክቡርነት ለማወቅ መጀመሪያ ምን አይነት ስንት አይነት ጸበሎች አሉ፣ ከነዛ ሁሉ የከበረ ጸበል ነው ይህ የቅዳሴ ጸበል። ስንት አይነት ጸበል አለ ስንል አራት አይነት ጸበል በአራት አይነት መልክ ከፍለን ማየት ያስፈልጋል። የመጀመሪያው ማይገበው ጸሎት ነው። የጸበሉን እንትን ካልኩኝ ማስተካከል ይኖርባቸዋል። አስተካክላችሁ አዳምጡ። ማይገበው የምንለው ጸበል ነው የመጀመሪያው። ይህ ማይገበው የምንለው ጸበል ምንድን ነው ስንል ወንዶች በአርባ ቀናቸው ሴቶች በሰማንያ ቀናቸው ልጅነትን የምናገኝበት ጥምቀት ነው። አስተውሉ። ይህ ማይገበው የምንለው በ40ና በ80 ቀንችን ክርስትና ስንነሳ የምንጠመቅበት ነው። ይህ ጥምቀት ማይገበው ይባላል። የማይገበው ጸበል ደግሞ አይደገምም፣ አይጨመርም፣ አይከለስም ማለት ነው። ድጋሚ የለውም። አንዲት ጥምቀት እንዳለው ማለት አንድ ጊዜ ብቻ የምንጠመቀው አንድ ጊዜ ብቻ ሀብተወልድና ስመ ክርስትና ተሰጥቶን ከስላሴ ልጅነትን የምናገኝበት ጥምቀት ነው። ይህ ማይገበው ማለት ነው። የመጀመሪያው ይህ ነው። ይህ ማይገበው ከሁሉ የሚበልጥ ጸበል ነው። ከሁሉ የሚበልጥ ማለት ነው። ከሱ ቀጥሎ ደግሞ የቅዳሴ ጸበል ነው፣ ከሁሉም የከበረ። ከዛ በፊት ግን እነዚህን እንመልከት። የመጀመሪያው ማይገበው ነው ብለን፣ ሁለተኛው ደግሞ ማየ ጸሎት የሚባል ጸበል አለ። ማየ ጸሎት ይህ ማየ ጸሎት በጸሎት የተቀደሰ ውሃ ሲሆን ካህናት በቤታችን የሚረጩን ካህናት ምእመናንን ውሃ አድርገው ጸሎት ካደረሱ በኋላ እፍ በማለት የሚያከብሩት የጸበል አይነት ነው። በቤታችን አባቶቻችን የንስሐ አባታችን በየቤታችን የመጡ ውሃ አድርገው ጸሎት አድርሰውበት የሚረጩን ነው። ይህ ማየ ጸሎት የሚባል ጸበል ነው።
ሶስተኛው ደግሞ በገዳማትና በአድባራት በቅዱሳን ስም የሚፈልቅ ጸበል ነው። በየገዳማቱ በቅዱሳን ስም በገብርኤል ስም በሚካኤል ስም በሌሎች ቅዱሳን ሰማዕታት ስም የሚፈልቅ ጸበል ነው ሶስተኛው። አራተኛው ደግሞ የቅዳሴ ጸበል ነው። ይህ የቅዳሴ ጸበል ታዲያ በጸሎተ ቅዳሴ የከበረ ከሌሎች ጸበላት ሁሉ የተለየ ጸበል ነው። በመሆኑም ስጋው ደሙን ከመቀበል ጋር የሚያያዝ ነው ማለት ነው። ስጋው ደሙን የተቀበለ ሰው ብቻ የሚቀበለው ነው በቀደመው ሥርዓት። አሁን ደግሞ ቤተክርስቲያናችን ያስቀመጠችልን አለ ከግራኝ አህመድ በኋላ። ምክንያቱም ከግራኝ አህመድ በኋላ ወደዚህ ያለው የሚቆርብ ሰው እየጠፋ ሄደበት ዘመን ነው። አሁን ዘመናችን ላይ እንደደረስ ነው ማለት የሚቆርብ ሰው እየጠፋ ሕፃናትና አዛውንት ብቻ የሚቆርቡ እየሆነ ስላለ ይህ የቅዳሴ ጸበል ለማን ለማን ይፈቀዳል የሚለውን ለማን ለማን እንደሚፈቀድ ቤተክርስቲያናችን ያስቀመጠችልን አለ። እሱን እንመለከታለን። ነገር ግን ይህ የቅዳሴ ጸበል በጸሎተ ቅዳሴው የከበረ ነው። ከሌሎች ጸበላት ሁሉ የተለየ ጸበል ነው። ከሌሎች ሁሉ ጸበል ስንል ደግሞ ከማየገቦ ቀጥሎ ማለት ነው። ሀብተ ወልድና ስመ ክርስትና ተሰጥቶን የስላሴ ልጅነትን ከምናገኝባት ከማየገቦ ጸበል ቀጥሎ ይህ የቅዳሴ ጸበል የከበረ ነው። በገዳማት ከሚፈልቁት ቅዱሳን በቅዱሳን ስም ከሚፈልቁት ጸበል የተለየ የከበረ ነው። አባቶቻችን በየቤታችን እየመጡ ከሚረጩን ጸበል ይልቅ ይህ የቅዳሴ ጸበል የተለየ ነው ማለት ነው። የቅዳሴ ጸበል አገልግሎቱ ስጋው ደሙን ለተቀበሉ ምዕመናን በአፋቸው ተጣብቆ ቀርቶ ወደ ውጭ እንዳይነጥብ ለማድረግ ነው። አገልግሎቱ ይህ ነው የቅዳሴ ጸበል ማለት ነው። ስለዚህ የተቀበሉ ሰዎች ቅዳሴ ጸበል እንዲጠጡ ይደረጋሉ ማለት ነው። በተጨማሪም ደግሞ ይህንን የቅዳሴ ጸበል ማን መጠጣት ይፈቀድለታል ስንል አሁን ቤተክርስቲያናችን ያስቀመጠችልን በተለያየ ምክንያት ስጋው ደሙን መቀበል ያልተቻላቸው ሰዎች ቢኖሩ ሌሎች ሲቀበሉ ብቻ እያዩ እንዳይመለሱ ንስሐ ገብተው ቀኑናቸውን ጨርሰው ስጋው ደሙን እስኪቀበሉ ድረስ ተስፋ እንዳይቆርጡ ቅዳሴ ጸበል ከደዌ ስጋ በቅዳሴ ጸበል ከደዌ ስጋ እየተፈወሱ እንዲቆዩ ለስጋው ደሙ መቅድም እንዲሆናቸው ስጋው ደሙን ለመቀበል አብቃኝ እያሉ እየጸለዩ እንዲቀበሉ የቅዳሴ ጸበል እንዲጠጡ ይፈቀድላቸዋል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ቅዳሴ ጸበል ለማን ለማን ይፈቀዳል ስንል መጀመሪያ ለቆረበ ሰው ብቻ፣ ሁለተኛ ደግሞ በደዌ ለተያዙ ተንትነን ስንመለከተው፣ ሶስተኛ ደግሞ ስጋው ደሙ ለመቀበል ላልበቁ ነገር ግን በቅዳሴ ሰዓት ተሳታፊ ለነበሩ ሁሉ ይፈቀዳል ማለት ነው። ይህ ለምንድነው የተፈቀደው ካልን ደግሞ በቀድሞ ዘመን ሁሉ የሚቆርብ ነበረ። በአሁን ደግሞ ከግራኝ አህመድ በኋላ ደግሞ የሚቆርብ ሰው ስለጠፋ ለስጋው ደሙ መቅደም እንዲሆን ለመቁረብ እንዲያበቃን የቅዳሴ ጸበልን እየጠጣን ለስጋው ደሙ አብቃን ብለን እየጸለይን እንድንጠጣ ነው የመጀመሪያው። ሁለተኛው ደግሞ ስጋው ደሙን ለመቀበል ያልበቁ ነገር ግን በደዌ ለተያዙ በህመም ለሚሰቃዩ ከህመማቸው እንዲፈወሱ በቅዳሴ ጸሎት የከበረ የቅዳሴን ጸበል እንዲጠጡ ይደረጋል ማለት ነው። ይህ ሁሉ ነገር የሚደረገው ግን አስተውሉ እግዚአብሔር ቤተሰቦች፣ ይህንን የቅዳሴ ጸበል መጠጣት የሚፈቀድላቸው አሁን የጠቀስናቸው ቢሆኑም ይህንን ግን መጠጣት የሚችሉት በቅዳሴው ስርዓት ላይ ተሳታፊ የሆኑ ሰዎች ብቻ ናቸው። በቅዳሴው ስርዓት ላይ ተሳታፊ ሆኖ፣ ምክንያቱም አንዳንድ ሰዎች ከቤታቸው 2 ሰዓት 3 ሰዓት ገና ቅዳሴው ካለቀ በኋላ የጸበል ሰዓት ሲደርስ መጥተው የሚጠጡ ሰዎች አሉ። ያ ደግሞ ክልክል ነው። ቤተክርስቲያናችን ያን አትፈቅድም። በቅዳሴው ስርዓት ላይ ተገኝተው መጽሐፍቱን ሰምተው እንደዚሁም ደግሞ ከጸሎቱ ሁሉ ተሳታፊ ሆኖ በቅዳሴ ሰዓት ላይ ተሳታፊ የነበሩ ሰዎች ሁሉ ስጋው ደሙን የተቀበሉ ይህንን የቅዳሴ ጸበል ይጠጣሉ። በደዌ የተያዙ ይህንን የቅዳሴ ጸበል ይጠጣሉ። እንዲሁም ደግሞ ለቅዱስ ስጋውና ለክቡር ደሙ አብቃኝ እያሉ በቅዳሴው ሰዓት ላይ ተሳታፊ የነበሩ ምዕመናን ሁሉ ይህንን የቅዳሴ ጸበል እንዲጠጡ ይደረጋል ማለት ነው። ይህም የሆነው ግን በቅዳሴው ሰዓት ላይ የተገኙ ሰዎች መሆን ይኖርባቸዋል ማለት ነው። ታዲያ ይህንን የቅዳሴ ጸበል የሚጠጡ ሁሉም በቅዳሴው ጸበል የሚጠጡበት ዓላማና የሚያገኙት ጥቅም ሁሉ የተለያየ ነው ማለት ነው። በደዌ የተያዘ ከደዌ ለመዳን እንደዚሁም ደግሞ ለቅዱስ ስጋውና ለክቡር ደሙ አብቃኝ ብሎ የሚጠጣም ደግሞ ለክቡር ስጋውና ለክቡር ደሙ እንዲያበቃው እግዚአብሔርን እየተማጸነ እንዲጠጣ፣ የቆረበ ሰው ደግሞ አገልግሎቱ የቅዳሴ ጸበል አገልግሎቱን ቅድም እንደተመለከትነው በጥርሱ ላይም በሌላም ቦታ ተጣብቆ ክርስቶስ ስጋና ደም ተጣብቆ ወደ ውጭ እንዳይነጥብ ወደ ውስጥ ለማድረግ አገልግሎቱ ያ ነውና አገልግሎቱን
እንድትጠቀማለን ማለት ነው። ስለዚህ የቅዳሴ ጸበል ለማን ይፈቀዳል የሚለውን ተመልክተናል። የቅዳሴ ጸበል ደግሞ እንደዚሁ መቀባባት ይቻላል ወይ የሚል ጥያቄም ይነሳል በዚህ ከቅዳሴ ጸበል ጋር አንስቶ ማለት ነው። በመሰረቱ የቤተክርስቲያናችን የቅዳሴ ጸበል መቀባባት አይቻልም የሚል ስርዓት የላትም፣ ያስቀመጠችውም የምታስተምረውም የላትም። ነገር ግን ወደ መሬት እንዳይፈስ መጠንቀቅ ያስፈልጋል። ወደ መሬት መንጠብ የለበትም፣ ወደ መሬት መፍሰስ የለበትም። ምክንያቱም በጸሎት የከበረ በቅዳሴ ጸሎት የከበረ ከሌሎች ሁሉ ጸበሎች ሁሉ የተለየ የከበረ ትልቅ ጥንቃቄ የሚያስፈልገው ልክ እንደ ስጋውና ደሙ የከበረ ጥንቃቄ ሊደረግለት የሚገባ ጸበል ነውና እንዳይነጥብ ወደ መሬት እንዳይወድቅ አድርገን በጥቂቱም ቢሆን ህመማችንን ከደዌያችን እንድንፈወስ የሚያመን ቦታ ላይ መደባበስ ይኖርብናል። ነገር ግን ይህንን ስናደርግ ከፍተኛ ጥንቃቄ ልናደርግ ያስፈልጋል ማለት ነው። ምክንያቱም መሬት ላይ መንጠብ የለበትም፣ መሬት ላይ መውደቅ የለበትም፣ መጠጣት ነው። አንዳንድ ሰዎች የቅዳሴ ጸበል ሲጠጡ ጭምር ሙላው የሚሉ አሉ። ይህ ነገር በመጽሐፍ ቅዱስም ያለ ነው። አስተውላችሁ ከሆነ እግዚአብሔር አምላክ የሚምረን ከደዌያችንም የሚያነጻን በረከቱንም የሚከፍለን እንደየእምነታችን ነው። ስለበዛም አይደለም ስላነሰም አይደለም፣ ልክ እንደየእምነታችን ነው። ይህ በመጽሐፍ ቅዱስም የነበረ ነው። ያቺን ሴት ታስተውሉ እንደሆነ ታስታውሱ እንደሆነ ያ ሁሉ ሰው እየተጋፋው ክርስቶስን ያን ሁሉ ሰው እየተጋፋው እርሷ ግን ቀሚሱን ብዳስስ ድናለሁ ብላ ያ 12 ዓመት ሙሉ ደም ሲፈሳት የነበረች ሴት የጌታችንን ቀሚሱን ብነካው እፈወሳለሁ ብላ እንደምንም ተጋፍታ ሄዳ ቀሚሱን ነክታው 12 ዓመት ሙሉ ደም ሲፈሳት የነበረች ሴት ደሟ ቆሞላታል። እንደዛውም ደግሞ እግዚአብሔር አምላክን ሲጋፉ አብረውት ሲሄዱ ሲጋፉ የነበሩ ራሳቸውን ቁርጥማት ወዳቸውን ሁሉ ነገራቸውን ሲያማቸው የነበሩ እግዚአብሔርን እንደዛ እየተጋፉት ደግሞ ያልዳኑ ብዙዎች አሉ። አስተውሉ። ስለዚህ እንደየእምነታችን ነው። ብዙዎቻችን እከሌ ያልሞላልኝም በትንሹ ሰጠኝ እያለን የምንጨቃጨቅ ሰዎች አሉ፣ ሙላው የሚሉ ሰዎች አሉ። እንደየእምነታችን ነው። በጥቂቱም ጠጥተን እንድንበታለን፣ ብዙም ደግሞ ጠጥተንም ደግሞ ላንድንም እንችላለን። ምክንያቱም እምነታችን ነው። ልክ እንደዛች ሴት ማለት ነው። 12 ዓመት ሙሉ ደም ሲፈሳት ሰዎች እየተጋፉት እያሉ እንኳን እርሷ ግን የቀሚሱን ዛላ ቀሚሱን ብቻ ብነካ ድናለሁ ብላ አምና እንደ እምነቷ ቀሚሱን ብቻ ነክታ 12 ዓመት ሙሉ ሲፈሳት የነበረው ደም ቆሞላታል ማለት ነው። ሌሎች ግን ሲጋፉት አጠገቡ እያሉ ቀሚሱን ሁሉ እየተጋፉ እያሉ ግን አልዳኑም። ምክንያቱም እምነታቸው ነው። ልክ እንደ የእምነታችን ነውና በዚህ በቅዳሴ ጸበል ሰዓት ላይ ሙላው እንደዚህ አድርገው እያሉ አትጨቃጭቁ። ልክ እንደ የእምነታችን ነው እግዚአብሔር አምላክ የሚያድነን። እድንበታለሁ ብለን ጠብታ እንኳን ላያችን ላይ ካሳረፍን እንድንበታለን። አምነናላ ልክ እንደየ እምነታችን ስለሆነ ማለት ነው። ስለዚህ እንደዚህ አይነት መልኩ ልንረዳ ያስፈልጋል። ስለዚህ በቅዳሴ ጸበል መቀባባት ይቻላል ወይስ አይቻልም የሚለውን ቤተክርስቲያናችን መቀባባት አይቻልም የሚል ትምህርት የላትም። ነገር ግን በከፍተኛ ጥንቃቄ ልንቀባባ ያስፈልጋል። መሬት ላይ መንጠብ የለበትም፣ መፍሰስ የለበትም፣ ልናፈስ አይገባም። እጃችን ላይ በትንሹ አድርገን የሚያመን ቦታ መደባበስ እንችላለን ማለት ነው። ስለዚህ ከዚህ ከቅዳሴ ጸበል ጋር ተያይዞ የቅዳሴ ጸበል መጠጣት ለማን ይፈቀዳል ወይም እና ደግሞ መቀባባት ይቻላል ወይስ አይቻልም የሚለውን እግዚአብሔር አምላካችን እንደፈቀደልን መልኩ አጠር አድርገን ተመልክተናል ማለት ነው። አንዳንድ ሰዎች የቅዳሴ ጸበል ከማይገባው ጸበል ጋር አንድ አድርገው የሚናገሩ የሚያስተምሩ ሰዎች አሉ። ነገር ግን ይህ ትልቅ ስህተት ነው። ምክንያቱም ማይገባው ጸበል ከየትኛውም ጸበል ጋር የሚወዳደር አይደለም። ሀብተ ወልድና ስመ ክርስትና የምናገኝበት የስላሴ ልጅነት የምናገኝበት የማይደገም የማይከለስ አንዲት ነች ማይገባው የምንለው ጸበል ማለት ነው። ይህ የቅዳሴ ጸበል ግን ይደገማል። ማይገባው ጸበል ግን አይደገምም። የማትደገም የስላሴ ልጅነት የምናገኝበት ብቻ ነው ማለት ነው። ይህ ማይገባው የምንለው ጸበል በዕለተ ዓርብ በሌንጊኖስ የተባለ ሐራዊ የጌታችንን ቀኝ ጎን በጦር ሲወጋው በሐመሮሃ ፊደል ቅርጽ ከደም ጋር የወረደው ውሃ ነው። ማይገባው ማለት የጎን ውሃ ማለት ነው። ሀብተ ወልድና ስመ ክርስትናን ካገኘን በኋላ በስላሴ ልጅነት ከስላሴ የምንወለድበት ጸበል ማለት ነው። ማይገባው የጎን ውሃ ማለት ነው። በቤተ ክርስቲያናችን አስተምሮ ማይገባው ልጅነትን የምናገኝበት መዝገበ ውሉድ የተባለች አማናዊት ጥምቀት አንዲት ናት። አትከለስም፣ አትደገምም። የቅዳሴ ጸበል ግን ይደገማል። አስተውሉ እግዚአብሔር ቤተሰብ። ስለዚህ ልንለይ ያስፈልጋል ጸበልን። የቅዳሴ ጸበል የትኛው ነው? ማይገባው ጸበል የትኛው ነው የሚለውን ማወቅ ያስፈልጋል። ማይገባው የማይደገም ነው። ጌታችን ጎኑን በጦር ሲወጋ ከጎኑ የፈሰሰው ነጭ ውሃና እንደዚሁም ደግሞ
ደም ነው። ውሃው ዳግም ከመንፈስ ቅዱስ ከሥላሴ ልጅነትን የምናገኝበት የማትደግም ጥምቀት ሆናናለች ማለት ነው። የዛ ምሳሌ ነው። ስለዚህ ከዚህ ጋር አገናኝቶ የሚያስተምሩ ሰዎች አሉና ይህንን ለይታችሁ ማወቅ ያስፈልጋል። የማይደገም ነው ማይገቡ። ይህ የቅዳሴ ጸበል ደግሞ ከሌሎቹ ጸበሎች የተለየ በቅዳሴ ጸሎት የከበረ ነው። ከፍተኛ ጥንቃቄ ሊደረግለት የሚገባ ነው። ነገር ግን ከማይገቡ ጸበል ጋር አንድ አይደለም ማለት ነው። አንድ አድርገው የሚያስተምሩ ሰዎች ስላሉ ማለት ነው። ስለዚህ ከማይገቡ ጸበል ውጪ ቅድም የተዘረዘርናቸው ከሌሎች ጸበላት እጅጉን የከበረ ነው ማለት ነው፣ ይህ የቅዳሴ ጸበል። ስለዚህ የቅዳሴ ጸበልን ስንጠጣም ሆነ እንደዚሁም ደግሞ መቀባባት ከደዌያችን ለመፈወስ ስንቀባባ ከፍተኛ ጥንቃቄ ልናደርግ ያስፈልጋል ማለት ነው። ስለዚህ ይህንን በደንብ አስተውለን ልንማር ያስፈልጋል። በተጨማሪም ደግሞ በቅዳሴ ስንሄድ ልክ ገና አባቶቻችን ቅዳሴ ሲገቡ እንዲያወጁልን ከላይ እንደተመለከትነው ቅዳሴ ስንሄድ ሁላችንም ለመቁረብ መሄድ ያስፈልጋል። ንስሐ ገብተን ሥጋ ወደሙን ተቀብለን ለመቁረብ ቅዳሴውን አቋርጠን ላለመውጣት መወሰን ያስፈልጋል። ከዛ የሚተላለፈውን መልእክት ሁሉ ልንሰማ ያስፈልጋል። ምክንያቱም ያንን የማያደርግ የእግዚአብሔርን ሕግ አፍርሷል ስለሚል ማለት የእግዚአብሔርን ሕግ ላለማፍረስ ደግሞ መቁረብ ያስፈልጋል። ለመቁረብ ደግሞ ያልታደልን እግዚአብሔር ያልፈቀደልን ወደ ሥጋውና ደግሞ ያልቀረብን ደግሞ ይህንን የቅዳሴ ጸበል እየጠጣን አቤቱ አምላኬ ሆይ ለሥጋውና ደግሞ እንድቀርብ አድርገኝ አብቃኝ እያልን በጸሎት ልንማጸን ያስፈልጋል። እግዚአብሔር ቤተሰቦች ከደዌያችን ከሕመማችን ደግሞ ለመፈወስ እንደ የእምነታችን ሕመማችንን ብቻ ልንዳስ ያስፈልጋል ማለት ነው። ስለዚህ ከፍተኛ ጥንቃቄ ልናደርግ ያስፈልጋል። እግዚአብሔር ቤተሰቦች ስለዚህ በቅዳሴ ጸበል ዙሪያ የሚነሳውን ጥያቄ አጠር አድርገን ለመመለስ ሞክረናል። አጠር አድርገን ማለት ሌሎች አባቶቻችን ደግሞ በስፋት ያስተምሩናል፣ በስፋት ቤተ ክርስቲያናችንም ታስተምራለች። ዛሬ ስለ ቅዳሴ ጸበል ያወቃችሁትን የተማራችሁትን ደግሞ ላልተማሩ ላልሰሙ እህቶቻችን ወንድሞቻችን ማሰማት ከእናንተ ይጠበቃል። ስለዚህ ያወቃችኋትን ይችን የቅዳሴን ጸበል መጠጣት ለማን ይፈቀዳል፣ መቀባባት ይቻላል ወይስ አይቻልም የሚለውን ያወቃችሁትን ለሌሎች እህቶቻችሁ ወንድሞቻችሁ አስተምራችሁ አጋርታችሁ እነርሱም ጥንቃቄ እንዲያደርጉ ማስተማር ከኛ ይጠበቃል። ምክንያቱም እኛ የተማርነው አስተምረን ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ከሰጠችው ማህተም በአንገቱ ላይ ካሰረችበት ቅድስት ቤተ ክርስቲያን ወጥቶ በመናፍቃን አዳራሽ ባልተገኘ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ብዙ እህቶቻችንና ወንድሞቻችን ካለማወቅ የተነሳ እየሳቱ ነው ያሉትና የወጡትንም ለመመለስ ያሉትንም ለማጽናት የቤተ ክርስቲያናችን ትምህርት ባገኘነው አጋጣሚ የተማርናትን የቤተ ክርስቲያናችን አስተምሮ ላላወቁ እህቶቻችን ማሳወቅ፣ ላልተማሩ እህቶችና ወንድሞቻችን ማስተማር ከኛ ይጠበቃል ማለት ነው። መንፈሳዊ ግዴታችን ነው። ስለዚህ አሁን ያወቅነውን በተለያየ ሚዲያም ሊሆን ይችላል፣ ራሳችሁ ማስተማር ሊሆን ይችላል፣ ከቻላችሁ ይህንን ማውረዳችሁ ማሰማት ሊሆን ይችላል፣ ብቻ ሼር እያደረጋችሁም ሊሆን ይችላል። የቤተ ክርስቲያናችን ትምህርት ግን አስተምሩ። ይህንን ስታደርጉ መንፈሳዊ ግዴታችሁን ትወጣላችሁ። አለበለዚያ በኋላኛው ዘመን ላይ ያስጠይቀናል። ዛሬ ከጎነሰ መናፍቅ ስለምትሆኑ እህት ዛሬ ከጎናችሁ ከጓደኞቻችሁ ካጠገባችሁ ለሚክዱት እህቶቻችሁ ወንድሞቻችሁ በኋላኛው ዘመን ላይ ያስጠይቀናል ማለት ነው። ምክንያቱም ዛሬ እኛ አውቀን ስላላሳወቅን ተምረን ስላላስተማረን ማለት ነው። ስለዚህ ዛሬ የተማራችሁትን ያወቃችሁትን ሁሉ ለልጆች እህቶቻችሁ ወንድሞቻችሁ አስተምሩ፣ የቤተ ክርስቲያናችን ትምህርት አስተምሩ። አሁን በተዋህዶ ውስጥ ያላችሁ ሰዎች ደግሞ ነገ ከጋዱት ወገን እንዳትሆኑ ራሳችሁንም በቤተ ክርስቲያናችሁ ትምህርት አንጹ፣ ተማሩ። ምክንያቱም ይችን ቅድስት ሃይማኖታችንን ይችን ቤተ ክርስቲያን ከስር መሰረቱ ያወቃት ሰው በቃል ከመጣ ፈተና አይወድቅም። ምክንያቱም አባቶቻችን ይችን ቅድስት ቤተ ክርስቲያናችን ከስር መሰረቷ ስላወቋት ነው ላለመካድ ብለው አንገታቸውን ለሰይፍ አሳልፎ የሰጡት፣ ቁልቁል የተዘቀዘቁት፣ በመጋዝ የተሰነጠቁት፣ በወፍጮ ድንጋይ የተፈጩት። ይችን ቅድስት ሃይማኖት ላለመካድ ለእኛ አሳልፈው ለመስጠት ራሳቸውን ሰውተው ለእኛ ቆይተውልናል ማለት ነው። ስለዚህ ይችን ቅድስት ሃይማኖትማ ከስር መሰረቷ የሚያውቋት አይደለም በቃል ከመጣ ፈተና ተሸውዶ በመናፍቃን አዳራሽ ሊገኝ ቀርቶ አንገቱን ለሰይፍ አሳልፎ ይሰጣል እንጂ ይችን ቅድስት ሃይማኖትን አይክድም። ነገር ግን የስም ክርስቲያን ሆንን፣ የጥምቀት ክርስቲያን ሆንን፣ የንግስ ብቻ ክርስቲያን ሆነን ቤተ ክርስቲያን ስለማንማር ብቻ የሚመጣው ጥያቄ ሁሉ ለእኛ አዲስ ነገር እየሆነ እንድንስት እያደረገን ያለው ማለት ነው። ስለዚህ የቤተ ክርስቲያናችን ትምህርት ጠጋ ብለን ልንማር ያስፈልጋል። እለት እለት ወደ ቤተ ክርስቲያን ልንሄድ ያስፈልጋል። ጠዋት በኪዳኑ፣ ቀን በቅዳሴው፣ ማታ በሰርክ ጉባኤው፣ ሌሊት በሰዓታቱ እየተገኘን የቤተ ክርስቲያናችን አስተምሮ እየተማርን ራሳችንን በቤተ ክርስቲያን ትምህርት ልናንጽ ያስፈልጋል። ምክንያቱም ስናውቅ ንስሐ እንገባለን። ስናውቅ ንስሐ ገብተን ሥጋ ወደሙን ተቀብለን የዘላለም ሕይወትን እናገኛለን።
ስናውቅ እንጾማለን፣ ስናውቅ እንሰግዳለን፣ ስናውቅ ነው ሁሉም ነገር የምናደርገውና ለነማር ራሳችን በቤተክርስቲያናችን ትምርት ለናነጽ ያስፈልጋል ማለት ሌሎችም ደግሞ ራሳቸው በቤተክርስቲያናችን ትምርት እንዲያነጹ መገፋፋት ወይም ደግሞ ማስተማርከኛ ይተበቃል ማለት ነው። መንፈሳዊ ግዴታችን ለነወጣ ያስፈልጋል ማለት ነው። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል ለመጣችሁ ሰዎች ካላችሁ ከዚህ ቪዲዮ ተማማር ነው ከዚህ በኋላም የምንማማረው መንፈሳዊ አስተምሮች እንዲደርሳችሁ ከፈለጋችሁ ሰብስክራይብ አድርጋችሁ ደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህን ስታደርጉ ከዚህ እለት እለት የሚለቀቁ መንፈሳዊ አስተምሮች ይደርሳችኋል። ይህን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ ይህንን ቪዲዮ ሰምታችሁ ሊሆን ይችላል ከዚህ በኋላ የሚለቀቁ መንፈሳዊ አስተምሮች ላይደርሷችሁ ይችላሉና ሰብስክራይብ አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። እግዚአብሔር አምላካችን አነሳስቶ ላስጀመረን አስጀምሮም ላስፈጽመን ለሉ እግዚአብሔር ክብርና ምስጋና ይግባው። እስካሁን ዋሳት ጠብቆ ላስተማረን ለመከረን ለገሰጸን ለአባቶቻችን አምላክ ለሉ እግዚአብሔር ክብርና ምስጋና ይግባው። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30 60 መቶ ያማረ ፍሬ አፍርተን ዛሬ ስሙ ቀዳሽ ነገ ደግሞ የመንግሥት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።